ውስን የሆነ የክሬዲት ታሪክ ያላችሁ ሰዎች ወይም ደግሞ እስከ ጭራሹ ምንም አይነት ክሬዲት ስኮር የሌላችሁ ሰዎች ለዚህ ሀገር አዲስ የሆናችሁ ወይም ደግሞ ክሬዲት ካርድ ኑሯችሁ የማታውቁ ሰዎች ካላችሁ ባንክራፕት ያደረጋችሁ ሰዎች ካላችሁ በተለያየ መንገድ ኪሳራ የደረሰባችሁ ሰዎች ማለት ነው ዝቅተኛ ወይም ደግሞ ጥሩ የማይባል ክሬዲት ስኮር ያላችሁ ሰዎች እንዲሁም ደግሞ ያላችሁ ክሬዲት ካርድ ላይ ያለውን የክሬዲት መጠን ከ10% እና ከዛ በላይ የተጠቀማችሁ ሰዎች ካላችሁ most probably ክሬዲት ስኮራችሁን በጣም ዝቅ ስለሚያደርገው እናንተ በቀላሉ ሴኪውርድ የሚባለውን ክሬዲት ካርድ በመጠቀም እንዴት አድርጋችሁ ክሬዲት ስኮራችሁን ወደ ነበረበት ቦታ መመለስ እንደምትችሉ ወይም ደግሞ ጥሩ የሚባል ክሬዲት ስኮር እንዴት አድርጋችሁ ማግኘት እንደምትችሉ በዚህ ቪዲዮ እናያለን ማለት ነው። ሰላም ብያለሁ፣ ዳዊት ነኝ። ይህ አማራጭ ሚዲያ ነው። በአማራጭ ሚዲያ ከፐርሰናል ፋይናንስ እና ከማህበራዊ ጉዳዮች ጋር የተያያዘ የተለያዩ መረጃዎችን ወደ እናንተ የማደርስበት የዩቲዩብ ቻናሌ ነው። በነገራችን ላይ ባለፈው እንደ መግቢያ የሚሆን ስለ ክሬዲት ካርድ ቢልዲንግ ያቀረብኩላችሁ አንድ ቪዲዮ ነበረ። ከዛ ቪዲዮ በመቀጠል ነው ዛሬ ሁለተኛውን የክሬዲት ስኮር ቢልዲንግ ቪዲዮ የሰራውላችሁ ማለት ነው። ከዚህ በኋላ መሀል ላይ የመጣን ስለ ክሬዲት ስኮር ቢልዲንግ ወይም ደግሞ እንዴት አድርገን ክሬዲት ስኮራችን ጤናማና ጠንካራ ማድረግ እንችላለን የሚሉ ቪዲዮዎችን እናያለን። ምክንያቱም እዚህ ሀገር ላይ ለብዙ ነገሮች ስፔሻሊ የፋይናንሻል አቅማችንን ቢውልድ ለማድረግና ጠንካራ ፋይናንሻል አቅም እንዲኖረን የሚረዳን ዋናው መሰረቱ ክሬዲት ስኮራችን ነው። ክሬዲት ስኮራችን የማይገባበት ቦታ የለም። ስለዚህ ብዙ ቦታዎች ላይ ስለ ቤት ግዢ፣ ስለ መኪና ግዢ፣ ስለ ኢንቨስትመንት ወይም ደግሞ ስለ ቁጠባ፣ ስለ ተለያዩ ነገሮች፣ ስለ ስራ፣ ስለ ቤት ክራይ የተለያዩ ጉዳዮችን ከማየታችን በፊት መጀመሪያ በጣም ፎከስ አድርገን መስራት ያለብን ክሬዲት ካርዳችን ወይም ደግሞ የክሬዲት ስኮራችን ላይ ነው ማለት ነው። እንግዲህ እዚህ ሀገር ላይ ባንኮች የሚሰጡት ሁለት አይነት ክሬዲት ካርድ ነው። አንዱ ሴኪውርድ ነው፣ ሁለተኛው ደግሞ አንሴኪውርድ የምንለው ነው። አንሴኪውርድ የሆነ ክሬዲት ካርድን የምናገኘው እንግዲህ በማንኛውም ሰዓት ለክሬዲት ካርድ ለማግኘት ባንኮች ጋር ሄደን አፕላይ በምናደርግበት ሰዓት ጥሩ የሆነ ክሬዲት ሂስትሪ ካለን ወይም ደግሞ ጥሩ የሆነ ክሬዲት ስኮር ካለን እና ባንኮች እኛን ባክግራውንድ ቼክ ካደረጉን በኋላ እኛ ባለን የክሬዲት ታሪክ ደስተኞች ከሆኑ እና ለኛ ክሬዲት ካርድ ቢሰጡን ትርፋማ መሆን እንደሚችሉ ከኛ ጋር ቢሰሩ ውጤታማ እንደሚሆኑ ካመኑብን የሚሰጡን የክሬዲት ካርድ አይነት ነው ማለት ነው። ስለዚህ ይህንን የክሬዲት ካርድ ለማግኘት ቀድመን የምንከፍለው ምንም አይነት ሳንቲም የለም። ክሬዲት ካርዱ ላይ የሚፈልጉትን አማውንት ጨምረው ለኛ የሚሰጡን የክሬዲት አይነት ነው። ስለዚህ ምንም አይነት ኮላተራል ወይም ደግሞ ምንም አይነት ማስያዣ አንከፍልም ማለት ነው። ስለዚህ ያ አንሴኪውርድ የሆነ ክሬዲት ካርድ ይባላል። እነሱ አንሴኪውርድ ያሉት እንግዲህ ያንን ካርድ ከሰጡን በኋላ ልንመልስላቸውም ላንመልስላቸውም እንችላለን ፕሮባቢሊቲው ማለት ነው። ስለዚህ ለነሱ አንሴኪውርድ ነው ማለት ነው። ሴኪውርድ የሚሉት ክሬዲት ካርድ ግን ምንድነው? ያንን ካርድ ለማግኘት እኛ ቀድመን ዲፖዚት ማድረግ ያለብን ሳንቲም አለ ማለት ነው። ያንን የምናደርገው ደግሞ እንግዲህ በቂ የሆነ ክሬዲት ታሪክ ከሌለን ወይም ደግሞ ዝቅተኛ ወይም ደግሞ በጣም አነስተኛ የሆነ ክሬዲት ስኮር ካለን እንዲሁም ደግሞ ባንክራፕት ያደረግን ሰዎች ካለን ወይም ደግሞ ያለን የክሬዲት ካርድ ላይ ያለውን አማውንት በጣም ከፍተኛውን ተጠቅመን ከሆነ አንሴኪውርድ የሆነውን ክሬዲት ካርድ አፕላይ ብናደርግም እዛ ላይ አፕሩቭድ አንደረግም። ምክንያቱም በቂ የሆነ ሂስትሪ ስላላገኙ ወይም ደግሞ በእኛ ደስተኛ ካልሆኑ ያንን ክሬዲት ካርድ ለመስጠት ይቸገራሉ ማለት ነው፣ ወይም ደግሞ አይሰጡንም ማለት ነው። ስለዚህ በቀላሉ እንግዲህ ይህንን ሴኪውርድ የሆነ ክሬዲት ካርድ በመጠቀም ክሬዲት ስኮራችንን በትንሽ ጊዜ ውስጥ ቢውልድ ማድረግ እንችላለን። እንዲሁም ደግሞ ከሴኪውርድ ወደ አንሴኪውርድ ደግሞ መሸጋገር እንችላለን ማለት ነው። ስለዚህ የሚለያየው የሴኪውርድ እና አንሴኪውርድ የሆነ ክሬዲት ካርዶች የሚለያዩት ሴኪውርድ የሆነ ክሬዲት ካርድ የግድ መጀመሪያ ዲፖዚት ማድረግ አለብን። ለምሳሌ የተለያዩ ባንኮች ከ300 እስከ $500 ነው የሚጀምሩት ማለት ነው። ስለዚህ $300 ሰተን የ$300 ክሬዲት ካርድ ይሰጠናል ማለት ነው። ያኛው ሴኪውርድ ክሬዲት ካርድ ነው የሚባለው። ሁለተኛው ላይ ደግሞ አንሴኪውርድ የሚባለው ግን አፕላይ ካደረግን በኋላ ባንኮች በእኛ ባክግራውንድ ቼክ ደስተኞች ከሆኑ እነሱ የሚሰጡን አማውንት ምንም አይነት ዲፖዚት አናደርግም ማለት ነው። ያኛው ደግሞ አንሴኪውርድ ይባላል ማለት ነው። ስለዚህ ሴኪውርድ የምንለው ክሬዲት ካርድ ቀድመን ዲፖዚት ማድረግ አለብን። አንሴኪውርድ የምንለው ክሬዲት ካርድ ደግሞ ምንም አይነት ዲፖዚት ማድረግ አይኖርብንም። የሚለያየው በዚህ
ብቻ ነው። ከዛ ውጪ ግን ሁለቱም ክሬዲት ካርዶች ተመሳሳይ ስራ ነው የሚሰሩት ማለት ነው። ስለዚህ ስለ ሴኪውርድ እና አንሴኪውርድ እንግዲህ በቂ የሆነ ኢንፎርሜሽን ሰጥቻችኋለሁ ብዬ አስባለሁ። ተጨማሪ ማብራሪያ ከፈለጋችሁ ኮሜንት ሴክሽን ላይ ጥያቄያችሁን ማስቀመጥ ትችላላችሁ ማለት ነው። አሁን ደግሞ ሴኪውርድ የሚባለውን ክሬዲት ካርድ በመጠቀም እንዴት ክሬዲት ስኮራችንን ቢውልድ ማድረግ እንደምንችል እናያለን ማለት ነው። አንዴ ሴኪውርድ የሆነውን ክሬዲት ካርድ እጃችን ላይ ካስገባን በኋላ በ3 ወር ውስጥ ባንኩ ለክሬዲት ቢሮዎች የኛን ክሬዲት ታሪክ ወይም ደግሞ የክሬዲት ስኮር መላክ ይጀምራል ማለት ነው። ስለዚህ ከ3 ወር ጀምሮ የክሬዲት ፖይንታችንን ከክሬዲት ቢሮዎች ላይ ማየት እንችላለን ማለት ነው። ስለዚህ ምንድነው የምታደርጉት? በ3 ወር ውስጥ እንግዲህ ጥሩ ክሬዲት ስኮር እንዲኖራችሁ ከፈለጋችሁ በመጀመሪያ የፔመንት ሂስትሪያችሁን በደንብ አሪፍ ማድረግ አለባችሁ። ምንም አይነት ሌት ፔመንት መኖር የለበትም፣ ማዘግየት የለባችሁም። ስለዚህ በየጊዜው ሰዓቱን ጠብቃችሁ መክፈል አለባችሁ ማለት ነው። በሁለተኛ ደረጃ ደግሞ የክሬዲት ዩቲላይዜሽናችሁን በጣም ዝቅተኛ ማድረግ አለባችሁ። ቢያንስ 5% እና ከዛ በታች ነው ማድረግ ያለባችሁ። ቢያንስ 300 ከሆነ እዛ ላይ ያለው አማውንት ከ300 ላይ $50 ብቻ ተጠቅማችሁ ቶሎ ያንን ለመክፈል ሞክሩ። በተደጋጋሚ እየተጠቀማችሁ መክፈል አለባችሁ። በዛ መሰረት የክሬዲት ሲስተሙ ራሱ እናንተ ያላችሁን ክሬዲት ሂስትሪ በተለያየ ሰዓት መመዝገብ ይጀምራል ማለት ነው። በዛ መሰረት እናንተ ጥሩ የሆነ የክሬዲት እንቅስቃሴ እያደረጋችሁ እንደሆነ ስለሚመዘግብ ሰው ከ3 ወር በኋላ የሚኖራችሁ የክሬዲት ሂስትሪ በጣም አሪፍ ይሆናል ማለት ነው። ያ ማለት ክሬዲት ዩቲላይዜሽናችሁ 5% እና ከዛ በታች ከሆነ ጀስት እናንተ 100% አሪፍ ነው የምትሆኑት ማለት ነው። በተጨማሪም የክሬዲት ሂስትሪያችሁን ደግሞ ሁሌም በሰዓቱ የምትከፍሉ ከሆነ እሱ ደግሞ 35% የሚይዘው ነው። እሱም 100% አሪፍ ይሆናል ማለት ነው። ስለዚህ ከ3 ወር በኋላ ባንኩ ለመጀመሪያ ጊዜ የእናንተን ክሬዲት ስኮር ወደ ክሬዲት ቢሮ በሚልክበት ሰዓት እርግጠኛ ሆኜ የምነግራችሁ ከ720 ወይም ከ730 እና ከዛ በላይ የሆነ ክሬዲት ፖይንት ይኖራቸዋል ለመጀመሪያ ጊዜ ማለት ነው። በመጀመሪያው ማለት ነው። ከዛ በኋላ በሁለተኛውና በሶስተኛው ወሩ ደግሞ በቀላሉ ከዛ በላይ በጣም ይሄዳል ማለት ነው። ስለዚህ ይህንን የክሬዲት ካርድ በመጠቀም በቀላሉ ክሬዲት ስኮራችሁን ቢውልድ ማድረግ ትችላላችሁ ማለት ነው። እንግዲህ ይህ ማለት እንግዲህ ምንም አይነት ክሬዲት ካርድ ወይም ክሬዲት ሂስትሪ የሌላችሁ ሰዎች ብቻ ሳይሆን ኢቭን የክሬዲት ካርድ ኖሯችሁም ዝቅተኛ ክሬዲት ካርድ ያላችሁ ሰዎችም በጣም ይጠቅማችኋል ማለት ነው። ስለዚህ ይህ አሪፍ የሚባለው ክሬዲት ካርድ ሂስትሪ ወደ ክሬዲት ሂስትሪያችሁ ከገባ በኋላ ያ ባድ የሚባለውን ክሬዲት ሂስትሪ ወይም ደግሞ ዝቅተኛ የሆነውን የክሬዲት ቁጥራችሁንም ይህ የክሬዲት ካርድ ወይም ክሬዲት ስኮር ከፍ ያደርገዋል ማለት ነው። እንግዲህ ይህንን ክሬዲት ካርድ በመጠቀም ክሬዲት ስኮራችሁን ቢውልድ ካረጋችሁ በኋላ የትኛውን ቦታ ላይ በመሄድ የተለያዩ ነገሮች ላይ ግብይት የምትፈጽሙ ሰዎች ካላችሁ፣ ለምሳሌ ቤት መግዛት የፈለጋችሁ፣ መኪና መግዛት የፈለጋችሁ፣ ቤት መከራየት የምትፈልጉ ሰዎች፣ የተለያዩ ቦታዎች ላይ የተለያዩ ግብይቶች የምታከናውኑ ሰዎች በቀላሉ ጥሩ የሆነ ክሬዲት ስኮራችሁን በመጠቀም ማርኬቱ ላይ አድቫንቴጅ መያዝ ትችላላችሁ። ዝቅተኛ በሚባል ኢንትረስት ሬት የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው። ስለዚህ ቢያንስ በህይወታችሁ አንድ እርምጃ ወደፊት መሄድ የምትችሉበትን አቅም ትጨምራላችሁ ማለት ነው። ስለዚህ ሁላችሁም በቻላችሁት መጠን ሴቭ ከምታደርጉት ሳንቲም እና ህይወታችሁን ለመቀየር ከምትጠቀሟቸው ሜዘዶች በተጨማሪ ክሬዲት ስኮራችሁን ቢውልድ ለማድረግ መሞከር አለባችሁ። ምክንያቱም ክሬዲት ስኮራችሁን ቢውልድ አድርጋችሁ ጥሩ ክሬዲት ስኮር ካላችሁ ብዙ ነገሮችን በቀላሉ የምትፈቱበትን መንገድ ያዛችሁ ማለት ነው። በጣም ፋይናንሻሊ ፓወርፉል ሆናችሁ ማለት ነው። ሴኪውርድ የሆነ ክሬዲት ካርድ በመጠቀም እንዴት አድርጋችሁ ክሬዲት ስኮራችሁን ቢውልድ ማድረግ ትችላላችሁ የሚለው ቪዲዮ ይሄንን ይመስል ነበረ። ከክሬዲት ስኮር ጋር በተገናኘ ምንም አይነት ጥያቄ ካላችሁ ኮሜንት ሴክሽን ላይ ጥያቄያችሁ ማስቀመጥ ትችላላችሁ። በተጨማሪም እዚህ ስክሪን ላይ የዋትስአፕ ነምበሬን ጽፈዋለሁ። ዋትስአፕ ነምበሬ ላይም ሜሴጅ ልጽፉልኝ ትችላላችሁ። ያላችሁን ክሬዲት ስኮር እስቲ ኮሜንት ሴክሽን ላይ ለማስቀመጥ ሞክሩ እና ክሬዲት ስኮራችሁ ላይ አብረን መስራት እንችላለን። እና በተጨማሪም ደግሞ ክሬዲት ስኮራችሁን ቢውልድ ለማድረግ እንድረዳችሁ የምትፈልጉ ሰዎች ካላችሁ ኮሜንት ሴክሽን ላይ ወይም በኢሜይሌ ወይም በዋትስአፕ ነምበሬ ልታገኙ ትችላላችሁ ማለት ነው።
እንግዲህ ሰብስክራይብ ያላረጋችሁ ሰዎችና ዛሬ በቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ በማድረግና የደወል ምልክቱን በመጫን ይህንን ቤተሰብ መቀላቀል ትችላላችሁ ማለት ነው። በየሳምንቱ የተለያዩ ቪዲዮዎችን ይዤላችሁ እመጣለሁ። በጣም አሪፍ የሆኑ ኢንፎርሜሽኖችን ታገኛላችሁ። ቻናሌ ቤተሰቦች በመሆናችሁ ብዙ ቪዲዮዎች በቀላሉ ይደርሷችኋል። ስለዚህ ቻናሌን ሰብስክራይብ አድርጉ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ባይ